ልጅ ወጣል ከሰው ወገዋ ነው እንጂ እኔ አስቀመጠው ወለለ ናኩን አሳባን አንሰም ግን ጀምሮ እነዚህ ትራቅ ንጉስ ትራቅ ተብሎ የሚጠራው ተሐርቃ ማለት ነው። የነ ንጉስ ታንታሙን የነ ንጉስ ገሲው የነ ንጉስ እንደከ ገሲው ሰኝ 6 ሰዓት ብቻ ይገዘው ማለት ነው። ተኛ ሃይብሪድ የሚባለው በቅሎ ነው ተለሰፈው በቅሎ ሃይብሪድ ማለት ለምሳሌ ወሎፊን አለ ላይገራ ምንም አልልም ሎሽን ልቀባ ያ ልቀይር ያ ችግራም ይዲዮላ ከቀው ጸብሬ ቆይ ላሲዮ መሰለኝ ላሲዮ ወአው ወበት ትልቅ መስተወልክታ እንዴ እ ወይ ትብርቴ ምን ነው በዚህ ሰዓት እዚህ የምትሰራይሽ? አለ ጨርሰን ወደ ቤት ማለት ነው ወደ ቤት ሂጂ ብሎ ነው ይችላል። ለምን ወደ ቤት ይያል? ጥያቄ ጠይቅና አሪፍ መልስ መለስኩለት ከዛ ወደ ቤት ሂጃሪ። እሺ ምን መልሰሽ ለዝም ምን ጠይቆ ነው ወደ ቤት ይያል ባለሽ? ኮሮና ለመከላከል ምን ማድረግ አለብኝ ስለኝ እጄን አወጣውኝና ሁላችንም በየቤታችን መቀመጥ አልኩት። እሺ ከዛ በኋላ እሺ ተነሽ አንቺ ተነሽ ነይና በቤት ሄድሽ ተቀመጫለኝ። ሚስማሩ ነው ያረጋግጥኩት እስቲ ቤስ ጋር ፋይንደሩ ላይ ኮመንቷል አልመጣ አሁን መጣ ተሰግናል የኔ ልጅ ክብሬ አረ ጣጣ የለውም ማዘር የከሽብላችሁን ልጅ አይደለሽ እዚህ አሁን ማዘር ለዚህ እንደላጫወትኩሽ አደግሽ አይደለም አንተ አረ እንደዛ አይደለም ማዘር አደግሽ አሜን ሎግ ማረግ ያብቃሽ አሜን አንይ ሴትዮ ሸማ ሲዘው በባዶ ልፋችን ብቻ ባዶ አቆይ ልጅ እንግስቲ ያሽ የኔ ናት ነው ፈጣሪ ስጥ ማዘር ፈጣሪ ቅስሞትን አይስወሩ ምን ልላችሁ መሰላችሁ በዚህ ሰዓት ነው ጊዜው ከብዷል በተመሳሳይ ምርት እንደሸው ማለት ይውላችሁ እኔ ረዴት ሁለታችንም እንዋደድ ጓደኛማቾች ነን ተለያይተናናቅ እሷ ማለት እኔ ማለት እሷ ነኝ ራብሽ ነኝ እጅሽን ታጥበሽ እውነተኛ ጓደኝነት ማለት ይሄ ነው። እሷ ሲርባት እኔ ነኝ መበላላት። አሁን እቺ ልጅ ያለ እኔ ማን አላት? ምግባችን ጸደይ ነው? በጣም እንጥጣ ጠገብሽ? አዎ እንዴ ዘጭ አላልኳችሁ? ዘጭ ታጥበሽ ነው ታጥ እንደ ጠገብሽ ተስፋ አለኝ።
እኔ የምችል ጨርሳትና እንወጣለን። ከስራ መልስ ማለት ነው ማታ ሰከም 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 ምስል ለማለት ነው ጀለስ ፋውል ሰራ ቆላ መጣችና ተንጠለጠለችልኝ አባቴ እኔም ደሞ አንድ ግራንዲ አንድ ጆንዲ ያስኩና አንጠልጥዬ ጣቢያ ድረስ እንዴ ነው ያስኳት ማለት ነው ጣቢያ ድረስ ጣቢያ ስንደርስ ነው ያራገፍኳት እሷ ፋውል ሰራ እንዴት እዚህ ጀር ባለ እንዴት ትወጣለ ራስ ነ ችግረኛ እኮ እሱ አይደለም ይገርም ሊካራ ግፌ ለፖሊሱ እንትን ሊዘራይ ምናምን አንስረው ገና አልጨረስኩም እኮ ጭንቅላቱ ላይ እዛው ለብነት የሚለው ላይ እዛው ላይ ሲጽፍለት በዱላ ይሆንም ደነገጥኩ እኮ አላከላከ ቀመስከኛሉ መዳኒት በጠላ አንተና አስወድዶ ሌላ የሚያስጠላ ቀመስከኛሉ መዳኒት በጠላ አንተና አስወድዶ ሌላ የሚያስጠላ አበላ It was night and a little bit dark I had a appointment with the girl I love most But I returned back And I was really mad Some girl at the most Just to me, oh my god Ah, isn't it upsetting? Ah, yes it is If she do this again I will not come again Didn't you hear before? My name on radio Don't ever contact me My name is Stereo Samasha Mister Men ladder ga demo Maragun unkwal lane tayu Thank you Indit inda gabosh rassashu Ya le le lahen Wesh kitabaro Men lesson tisstabal les ya bakal ምኖሽ እኔ መሰለ ቆንጆ አግኝተሽ ነው? ድንቄም ቆንጅናቴ ገርጃጃ ታይ እንጂ ስንቷን ጠብ እንዳረኩማ ታቀያለሽ ያጥርስ ይወጋቡ ተቀጫሉ ዛሬ ግን ደፋሻል ይድፋቴ ተደፋ ቆይኔ በመጓትሽ ቆጭ ቆጭኝ ቆጭኝ እኔ እንዳብድ ነው መፈልግዩ አንድ ድል ብሎ ነገር የለም አንዴ ላስረዳሽ አለኝ የምትለውን ቃል እንዳለ ይዘልኝ ውጣ ወጣልሻለሁ ስደውልኝ እኮ ነው የመጣሁት ደግሞ ምን ተፈጠረ አረ ምንም በቃ ተጣላን ያለን ቃ ይዘህ ወጣልች ንብረትን ይዘውጣው ሌላውን ቃ ተልመጣ እኔ እሺ እመጣለሁ ሌላውን ቃ ያልሰማኝ አረ ተውላት እሺ ሌላ ለማንጠለ ነው የምትወጣው እሺ የመጣሁት ይዘሽ መጣሽ ያንተ የሚያክል ንብረት ተታዲያ ዝም ልበል ይዤው መጣሁ 1 2 3 እኔ አንድ ከተጣ አንተ አንድ ከተጣ አንዱም ማል ይተጣው It's over She said yeah